በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ሰላም የተወደዳቸው እግዚአብሔር ቤተሰቦች የማምላክ ወዳጆች ፍጹም በወደደን በክርስቶስ ሰላም ሰላም ለእናንተ ይሆን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ አንድ ሶስት ነገሮችን ለመናገር ነው የመጣውት ማለት ነው እንደሚታወቀው ሱባያ ከያዝን ዛሬ 14 ቀን ሊሞላን የቀሩ ቀኖች ይቀራሉ እና ከዚህ በኋላ ህማማት ውስጥ ነን ያለ ነው አርብ ስቅለት ይኖራል ማለት ነው ስለዚህ በፓልቶክ ጸሎት እናደርጋለን እና ፓልቶክ የሚያዝ አቅም ያለው 250 ሰው ብቻ ነው እና ከ250 ሰው በላይ ስለማይችል ሌላ ድጋሚ ፓልቶክ ተከፍቷል ማለት ነው ከዚህ ሁሉ በዩቱብ ላይ በዩቱብ ቀጥታ ሁሉም ሰው ገብቶ መከታተል እንዲችል አሁን ምንድን የታሰበው እኔ በፌስቡክም እያስተላለፍኩ ነው በፌስቡክ በዩቱብ የምትጠቀሙ ሰዎች በዩቱብ ቀጥታ እንድትገቡ ማለት ነው ፓልቶክ ላይ ያለው አሁን ከዚህ በኋላ ይቀራል ማለት ነው ግን መቼ እንደሚቀር አላቅም ግን ዛሬ ዩቱቡ ምን አይነት እንደሆነ ለመናገር ነው ምክንያቱም ብዙዎቻችሁ ስለጠየቃችሁኝ ነው እና ያለውን መረጃዎችም እናንተ ቀጥታ ከነሱ አንደበትን መስማት የምትችሉበት መንገድ ስለሆነ የምትከታተሉት ጸሎቱን በስነስራ የምትጠብቁ ሰዎችም ሌላም አገልግሎት ካላቸው ከዚህ በኋላ እንኳን አውደ ወንጌል ነው የሚባለው የዩቱቡ ስም ማለት ነው ስለዚህ በዛ ቀጥታ ላይ ማግኘት ትችላላችሁ ማለት ነው እና በውስጥ መስመር በርካታ ቢያንስ ከ50 ሰው እስከ መቶ ሰው ቁጭ ብሎ ይጠብቃል እኔ ጸሎት በሚደረግበት ማታ ላይ ማለት ነው ስለዚህ ሁሉም ሰው የነሱን ሀሳቦችን የእያንዳንዱን እየሰማው የሁሉንም ጥያቄዎችን ከመመልስ አንድ ቪዲዮ ለሁላችሁም ብለሰራ እንደዚህ ይጠቅማል ብዬ ነው ስለዚህ ምንድን ነው የምናደርገው ዩቱባችን ላይ እንከፍትና ማለት ነው ለእናንተ ይረዳ ዘንድ እዚህ ስክሪኑ ላይ አደርገዋለኝ እንዲታያችሁ ማለት ነው ዩቱብ ላይ እንገባና ቀጥታ ምን እናደርጋለን ሰርች ባር ላይ እንገባና እናደርጋለን ኤ ከዛ ደብሊው ከዛ ዩ ከዛ ዲ ከዛ ኢ ብለን ስፔስ እንሰጥ እና ከዛ ደብሊዩ ከዛ ኢ ከዛ ኤን ከዛ ጂ ከዛ ኢ ከዛ ኤል አድርገን ሰርች እናደርጋለን ማለት ነው ከዛ ይመጣልናል ማለት ነው እንደምታዩት ማለት ነው ስለዚህ አውደ ወንጌል በአማርኛ ይጽፋል ማለት ነው ልክ እሱን እንነካለን ከዛ ሰብስክራይብ የሚለውን በተን 92 ሰው ሰብስክራይብ አድርጎታል አሁን ማለት ነው ከተለቀቀ አንድ ቀኑ ነው ማለት ነው ከዛ ሰብስክራይብ እናደርጋለን ማለት ነው በዚህ አጋጣሚ በዚህ ላይ ቀጥታ መካፈል እንችላለን ማለት ነው ሁለተኛው ጥያቄ እንግዲህ እንዳየ ነው የዚህ ሀገር ጠቅላይ ሚኒስተር ወልደ ዮሐንስ ባላል ና እሱ ለኢትዮጵያ ኦርቶዶክስ ተዋህዶ እዚህ በፓልቶክ ላይ የጸሎት እየተደረገ ጽፈት ቤታቸው የሚሰሩ ሰዎች ኢሜይል አድርገውላቸው በጸሎት እንደታስቡት ብለዋል እንግዲህ ዛሬ እንደምታዩት በጣም በጽኑ ህመም ታሟል ማለት ነው እና የዚህ የሀገር ጠቅላይ ሚኒስተር በጣም እጅግ ከሚባለው በላይ ወደ ሌላ እንትን ውስጥ ሆስፒታል ተቀይሮለት ገብቷል ማለት ነው እና በጸሎት አስቡት ተብሎ ወደኛ ወደዚህ ወደ ማህበሩ መጥቶ በጸሎት ላይ ስሙ ሲጠራ ነበር ዛሬ እንደሰማችሁት እንዳያችሁት ማለት ነው እና እግዚአብሔር ፈውስ እንዲያደርግለት ወልደ ዮሐንስ ብላችሁ እናንተን በጸሎት እንድታስቡት አደራ እንላለን ማለት ነው በመቀጠል በመቀጠል ደግሞ በሶስተኛ ደረጃ መልእክቴ ምንድን ነው ፌስቡክ ላይ ስገባ በግራ እጅህ ነው የምታማትበው የሚል አንድ ቪዲዮ ሰርቼ ነበር እና ያ ቪዲዮ ለሁላችሁም እንዲሆን ብዬ ነበር አንድ የሰራውት ማለት ነው እና አጋጣሚ ሆኖ እኔ የአፕ አስተማሪ አደለውም እና አልቻልኩበትም ለመሰለኝ ለማስተማር ለማሳየት ለመጠቆም አልቻልኩም ነበር እና በውስጥ መስመርም በጣም የማከብራቸው የምወዳቸው ሰዎች እየደወሉ ለማስረዳት ሞክር ያለው የቻልኩትን ያለ ሰዎቹ ማለት እና አሁንም ለድጋሚ ላይ አሁንም እዚህ ላይ ለመስራት ያህል ለእናንተም እንዲጠቅማችሁና እንዲሆናችሁ ለማለት ያህል መጀመሪያ ላይ ምንገባው ያው እንደሚታወቀው ፌስቡክ ላይ ነው አንም ፌስቡክ አሁን ለምሳሌ በእኔ በፔጂ ላይ መግባት ፈልጌ ነው ልበላችሁ እና ልክ በፔጁ ላይ ስገባ ቀጥታ ላይቭ ገባው ማለት ነው ልክ እንደዚህ ላይቭ ላይ ስገባ የሚያሳየኝ ምንድን ነው አሁን እዚህ ጋር ወደ ኔጋ ሲሆን እንደምታዩት እኔን ራሴን ላይፍ ላይ ለመግባት ነው ማለት ነው ከዛ ብራይት እንዲኖረው በእኔ ጥራት እኔ እንዲኖረኝ እዚ ች ቀሷን እችን ስነካት ብራይት ይጨምርልኛል የበለጠ ደግሞ ሌላ ይህ ማሳያችሁ በነገራችን ላይ አይፎን ላይ ነው ከዛ በኋላ መጨረሻ ላይ እዚች ጋር ስታርት የምትለው ጋር እችን ስንገባ ከስር ላይ የሚደረደሩ ነገሮች አሉ እነዚህ ከስር የምናያቸው ማለት ነው እነሱን የሚነግሩ መጨረሻ ላይ ያለችውን ሴቲንጓን እንነካታለን ማለት ነው እች ሴቲንግ የምትለዋን ከነካን በኋላ የሶስት ነገሮችን ያቀርብልናል ማለት ነው ከሶስት ነገሮች ላይ አንደኛውን ማለት ነው አሁን ለምሳሌ ይላችሁ እንደዚህ ሳደርግ እጄ ወደ ግራኗል አሁን በዚህ በኩል መጣ ማለት ነው አይታችኋል እጄ ልዩነቱ በዚህ በኩል ስነካው ይላችሁ እጄ በዚህ በኩል ነው ማለት ነው በዚህኛው በኩል ነው አሁን ደግሞ በዚህ በኩል ይመጣል ማለት ነው ይላቸው አሁን በዚህ በኩል ሆነ ማለት ነው ቀላልና አጭር መንገድ ማለት ነው ከዛ ምናልባት ብራይቴ ደግሞ ፊቴ ላይ ጥርት እንዲልልኝ እዚህ ዳር ላይ እችን ስነካ አያቸውስ ልዩነቱ በጣም ነው የሚያምረው ማለት ነው በእንደዚህ አድርገን ከዛ ላይፍ ላይ መግባት እንችላለን ማለት ነው ስናማተብ አሁን ለእናንተ በቀኝ ነው የሚታያችሁ ማለት ነው በዚህ አይነት አድርገን ቀጥታ እንትን ማለት እንችላለን ከዛ እንጨርሳለን ማለት ነው ሆነ በጣም ነው ማመሰግነው ከዛ በፊት ግን አፋ ቲዩብን ገብታችሁ እንደምትመለከቱት ይሄ የኔ ቲዩብ ነው ኤኤፍኤ ከዛ ቲዩብ ብለን ሰርች እናደርጋለን ማለት ነው አፋ ቲዩብ ይሄ አፋ ቲዩብ የሚለው የኔ ነው ሰብስክራይብ ብናደርግ ከዛ የደውል ምልክቷን በመንካት ቤተሰብ መሆን ይችላላችሁ ሰብስክራይብ እያደረጋችሁ ቤተሰብ መሆን እንችላለን ማለት ነው መረጃዎችን የተለያዩ ነገሮችን መንፈሳዊ አገልግሎቶችን እንዲሁም የበጎ አድራጎቶችን በሙሉ በዚህ በዩብ ላይ በዚህ በዩቱብም በፌስቡክም አሰራጫለሁ ማለት ነው ከዛ ብታበረታቱን ላይክ ሰብስክራይብ እያደረጋችሁ እንግዲህ ለዛሬ ሀሳቡን ልገልጽላችሁ ወይም ደግሞ ልነግራችሁ የፈለግኩት ይህን ነው ሁላችንም በያለንበት ራሳችንን እንድንጠብቅ ላለው ለምንወደው ና ለሚወደን ህዝብ ለምንወደውና ና ለሚወደን ሰው ስንል ራሳችንን እንድንጠብቅ አደራ ላለሁኝ አፋይ ማርያም ልጅ ነኝ መልካሙን ሁሉ እመኝላችኋለሁ